ጆን ዊክ ምዕራፍ 4 የ2023 አክሽን ትሬለር ፊልም ይዘን ቀርበናል። መልካም መዝናኛ። ፊልሙ የሚጀምረው በጆን ዊክ ስልጣና ነው። ከዚያ በኋላ ቦቢሪ ለጆን አዲስ ልብስ በማቅረብ ዝግጁ መሆኑን ይጠይቀዋል። በቀጣይም ትይንቱ ጆን 3 ፈረሶቹን ወደሚያባረርበት ምድረ በዳ ይቀየራል። ህይወታቸውን ለማዳን በሚሮጡበት ጊዜ ጆን በተሳካ ሁኔታ አንድ በአንድ በጥይት ይለቅማቸዋል። ጆን ከሩቅ ተቀምጦ ሲመለከቱ የነበሩትን ሽማግሌ ቀርቦ ይቀመጣል። የመጨረሻው ፈረሰኛ ከተሸነፈ በኋላ ጆን ቀለበቱንና ነፃነቱን እንዲመልስለት ይጠይቀዋል። ሽማግሌው ቀለበቱ እንደሌለና ጆን ዊክ ሰላም የሚያገኘው በሞት ብቻ እንደሆነ ይነግረዋል። ጆን በቀጥታ ጭንቅላቱ ላይ በመተኮስ ከቦታው ይሄዳል። ዛር ቢንጅ የተባለ ገጸ ባህሪ ወደ ሆቴሉ በመምጣት ካስተዳዳሪው ጋር ለመነጋገር ጠይቆ ለኬረን ፖስታ ይሰጠዋል። ኬረን ስለ ሁኔታው ለዊንስተን ያሳውቀዋል። እናም ሃርቢንጀር ወደ ላይኛው ፎቅ እንዲሄድ ፈቃድ ይሰጠዋል። ከዚያ በኋላ ሆቴሉ እንደተወገዘና የሰዓት መስቶት በማቅረብ ለመልቀቅ አንድ ሰዓት ብቻ እንዳላቸው ይናገራል። ዛር ቢንጀር 12ቱ የከፍተኛ ጠረጴዛ አባላትን ማርኪን ዳኛም አስፈጻሚም ሆኖ እንዲሰራ አስቀድሞ ፈቃድ እንደሰጡት ይናገራል። ዊንስተንና ኬረን ከማርኪን ጋር ስብሰባ ለማድረግ ሲሄዱ ማርኪ ሁለተኛ እድል ላልተሳካላቸው ሰዎች መሸሸጊያቸው ነች ይላል። ዊንስተን ጆንን ተኩሶ መግደሉን ሲነግረው ማርኪ በመሳቅ ጆን አሁንም በሕይወት እንዳለ የሚነካው ሁሉ እየመከነ እንደሆነ ይነግረዋል። ወዲያው ኮንቲኔንታል ሆቴል ከኒውዮርክ ሲወገድ እንመለከታለን። የሰዓት መስቶቱ ሲያልቅም ሆቴሉ ይፈነዳል። ዊንስተንም አባልነቱ ይነሳል። ወዲያው ማርኪ ኬረን ላይ ተኩሳል። በሌላ ትዕይንት ፓሪስ ውስጥ አንድ ኬን የተባለ አይነ ስውር ሙዚቃ የምትጫወትን አንዲት ወጣት ሴት ሲሰማ እናያለን። ይህ ሰው ከማርኪ ጋር ለመገናኘት ይሞክራል። ካይን ከሴት ልጁ ጋር ያለውን ግንኙነት ያነሳል እና ማርኪም የአንድን ሰው ህይወት ለመውሰድ ያላቸውን ፍላጎት የሚያሟላ ከሆነ የእሷን ህይወት እንደሚወስዱበት ያስፈራሩታል። ካይን በላዩ ላይ ዊክ ተብሎ የተጻፈበት ካርድ ይሰጠዋል እና ምንም እንኳን በአንድ ወቅት የጆን ጓደኛ ቢሆንም ከፍተኛ ጠረጴዛን ለማገልገል መሐላ ስላለበት ይስማማል። በሌላ ትዕይንት በጃፓን ወደሚገኘው ኢሳኮ ኮንቲኔንታል ሆቴል አንድ አዳኝ ወደ መቀበያ እየቀረበ እንመለከታለን። አኪሪያ የተባለች ሴት ውሻው እንዲገባ ስትፈቅድ እንተዋወቃታለን። እሷም ከሆቴሉ ስራ አስኪያጅ እንዲሁም አባቷ ከሆነው ሺማዙ ጋር ትነጋገራለች። አኪራ ሺማዙ ከጆን ጋር ባለው ግንኙነት ምክንያት ሁሉም ሰው ስጋት ላይ እንዳለና ወደፊት ከከፍተኛው ጠረጴዛ ጋር ያላቸውን ግንኙነት አደጋ ላይ ሊጥል እንደሚችል በጭንቀት ትገልጽለታለች። ሺማዙ ምንም ስህተት እንዳልሰሩ በመግለጽ ያረጋጋታል። ሄዶም ጆንን ያገኘዋል። ሺማዙ ሽማግሌውን መግደል ስህተት መሆኑን ለጆን ይነግረዋል። የኬረንን ሞትም ሲነግረው በጣም ይናደዳል። ከፍተኛ ጠረጴዛው እንደማይቆም ያስጠነቅቀዋል። ጆን ሺማዙን እንደ ውድ ጓደኛው እንደሚያየው ይነግረዋል። ፈላጊው ጆንን በመጽሐፉ ላይ ሲያየው በፍጥነት አስተዋለው። በሆቴል ውስጥ የከፍተኛ ጠረጴዛ አባል እንደገባ ይረዳል። ወደ አኪራ ቀርበው ስራ አስኪያጁን እንደሚፈልጉ ይነግሯታል። አኪራ እንግዶቹን ተመቻችተው እንዲቀመጡ ትጋብዛቸዋለች። ወደ ላይ ስትወጣ ጆንን ታየዋለች። ሺማዙ ከታች ያለውን ሁኔታ እንዲያስተናግድ ከጆን ጋር እንድትቆይ ያዛታል። ሲወጣም አስፈላጊ ከሆነ ለጦርነት ተዘጋጅተው እንዲታጠቁ ሰዎቹን ያዛቸዋል። ሺማዙ ሆቴሉ ጆንን እየረዳው ነው ብለው ለጠረጠሩት እንግዶች ሰላምታ ይሰጣቸዋል። ሆቴሉን ለመፈተሽ ሙሉ መብት ሲጠይቁም መሳሪያዎቻቸውን አስረክበው ከሆነ ብቻ እንደሆነ ይነግራቸዋል። ኬን ሺማዙን ሰላም ይለዋል። ንግግራቸው ሆቴሉ መከበቡን ሲያውጅ ይቋረጣል። መብራቱ ሲደበዝዝ ቀስተኞቹ ከቧቸው የሺማዙ ሰዎች ሰይፎቻቸውን ይስቡና በመጨረሻም ከሆቴሉ ጋር ከባድ ውጊያ ይከፈታል። በተመሳሳይ ጊዜም የጥይት መከላከያ ጋሻ የለበሰ ቡድን ጆንን ፍለጋ ወደ ህንፃው ይገባል። አኪራ እና ጆን ጥቃት ተሰነዘረባቸው። አኪራ የአጸፋ ምላሽ ትሰነዝራለች። ጆን የቡድኑ ደካማ ቦታዎች ላይ አነጣጥሯል። የተቀሩት ወታደሮች በሆቴል ውስጥ ያሉትን ሁሉንም ሰዎች ይገድላሉ። ካይን አይነ ስውር ቢሆንም ራሱን በጥሩ ሁኔታ እየተከላከለ ነው። አኪራ እና ጆን ለማምለጥ እየሞከሩ መንገዳቸው የገቡትን እየተፋለሙ ነው። አኪራ ልዩ የትግል ብቃቷን ታስመሰክራለች። ጆንና ሺማዙ አጥቂዎቻቸውን ይገረስሳሉ። ሺማዙ ጆንን ወደ መውጫው በገባበት መንገድ እንዲሄድ ያመላክተዋል። ጆን ሲወጣ አራት ጠባቂዎች ያጋጥሙታል። ሁለቱም በፍጥነት ይጠላቸዋል። ጥይቱን ጨርሶ ጠመንጃ ይታጠቃል። በድንገት አንድ ገዘፍ ያለ ሰው ሊያጠቀው ይቃረባል። ይህም ጆንን የገመድ መሳሪያውን እንዲጠቀም ያነሳሷል። ጆን ሽጉጡን በማንሳት ጠላቶቹን ይዘረጋግፋቸዋል። ሆኖም ጠላቶቹ ብዛታቸው የሚቀመስ አልሆነም። ወደ ገመድ መሳሪያው በመመለስ እና አስደናቂ ዘዴ በመጠቀም ይጨርሳቸዋል።
አረፍኩ ብሎ ሳይጨርስ ኬን መጥቶ ጣቡ ይከተላል። ኬን ጣቡ ላይ የበላይነቱን አግኝቶ ሳይጨርስ አዳኙ ብቅ ብሎ መተኮስ ይጀምራል። አዳኙ ኬን ላይ ይተኩሳል። ጆንም የነን አጋጣሚ በመጠቀም በፍጥነት ያመልጣል። ጆንን ለገደለ የሚሰጠው ቁርሻ ወደ 20 ሚሊዮን ዶላር ከፍ ይላል። ጆን አንድ ሰው ይገልና ሜዳሊያውን ይወስዳል። ውሻው በድንገት ብቅ ብሎ አጥቂዎቹን ያስወግዳል። አዳኙ ራሱን ሲገልጥ ጆን ግራ ይጋባል። አዳኙም አንደኛውን አጥቂ ያስወግዳል። አብረው እየሰሩ መሆናቸውን ለጆን ይነግረዋል። በሌላ በኩል አኪራ እና አባቷ ሺማዙ ለማምለጥ ሲሞክሩ ከኬን ጋር ፊት ለፊት ይገናኛሉ። ጆን የት እንዳለ ይጠይቃቸዋል። ሺማዙ ጆንን አሳልፎ መስጠት ስላልፈለገ ውጊያውን ይቀጥላል። ኬን ሺማዙን ይገለዋል። አኪራ ወደ አባቷ በፍጥነት ትሄዳለች። ኬን ሳይገላት እንድትሸሽ ይፈቅድላታል። ጆን ባቡር ጣቢያ ይደርስና አኪራን ባቡር ውስጥ ያገኛታል። አኪራ ለአባቷ ሞት ተጠያቂ እሱ እንደሆነና ኬንን እንዲበቀለው ወይም እሷ እንደምትበቀለው ተነግረዋለች። ወደ ኒውዮርክ ስንመለስ ዊንስተን ከጆን ጋር ለመገናኘት ቦዊሪን ይጠይቀዋል። በሌላ ትዕይንት አዳኙ ጆንን ለማግኘትና ለመግደል ከማርኪ ጋር በ23 ሚሊዮን ዶላር ስምምነት ይደርሳል። በኋላም ጆንና ዊንስተን በኬረ መታሰቢያ ይገናኛሉ። ዊንስተንም ጆንን ማራኪን አንድ በአንድ ሙግል ላይ እንዲሳተፍ እንዲጠይቀው ይመክረዋል። የከፍተኛ ጠረጴዛ አባላትም እንደዚህ አይነት ጥያቄዎችን ሊቀበሉ ስለሚችል ጆን ወደ በርሊን ይጓዛል። ወደ ቤተ ክርስቲያን ገብቶም ከአንድ ካህን ጋር ይገናኛል። በቤተ ክርስቲያኑ ውስጥ የጆን ቤተሰቦች ስለ አንድ በአንድ ሙግቱ እስኪናዘዝ ድረስ ያሰቃዩታል። አባታቸውን የገደለውን ሰው የሚገለው ከሆነ ሊረዱት ይስማማሉ። ጆን የበላይ አዛዡን የሚረዳውን ክላውስን ይተዋወቃል። በድንገት ቤተሰቦቹ ራሳቸውን ለማዳን አሳልፈው ይሰጡታል። ኬን እና የበላይ አዛዡ እርስ በርስ ይጋፈጣሉ። አዳኙም እንደ አዲስ ብቅ ይላል። ሶስቱም ሰዎች ጆንን ለመግደል ይፈልጋሉ። ማን እድሉ እንደሚያገኝ ለመለየት የካርድ ጨዋታ ለመጫወት ይወስናሉ። ትርምስና ውከት ይፈጠርና ጆን ወደ አንድ ክለብ ያመልጣል። እዛም አጥቂዎቹን መውጋት ይጀምራል። በስተመጨረሻም የበላይ አዛዡን ያገኘዋል። ከደረጃ ላይ ጥሎ ይደፈዋል፣ ጥሎም ይገለዋል። ጆን ለመሞቱ ማስረጃ እንዲሆነው የበላይ አዛዡን ጥርስ ይወስዳል። ጆን ቤተሰብ ወዳሉበት ቤተክርስቲያን ያመራል። ዊንስተን ጆን ድል ካደረገ ነፃነቱን፣ የዊንስተን ማዕረግን እና በከፍተኛው ጠረጴዛ ወጪ እንደገና የተገነባ ሆቴል እንዲሰጠው ይጠይቃል። ማርኪ አሸናፊ ከሆነ ነፃ ሰው እንደሚሆን እና በነፃነት መሄድ እንደሚችል አሊያም እዛው እንደሚቀበር ይነግረዋል። ጆን ማርሴስ ከሚቀመጥበት ተቃራኒ ጠረጴዛ ያመራል። ለሙግቱ መገኛ ቦታ፣ ሰዓትና መሳሪያ ለመወሰን ካርታ መጫወት ይጀምራሉ። ሙግቱም በፀሐይ መውጫ ላይ በሽጉጥ ይከናወናል። ማርኪ ራሱን በካይን ይተካል። ጆን እንደወጣ ካይን የእሱ ሁለተኛ እንደማይሆን እና ተተክቶ እንደማይዋጋ ይነግረዋል። ማርኪ ካይን እሱና ሴት ልጁ ነፃ እንደሚሆኑ ድል ለማድረግ እንዲፋለም ያሳምነዋል። ጆን ወደ ቤተክርስቲያን ተመልሶ ካይን ያገኘዋል። ጆን የሞተችውን ሚስቱን አንስቶ ስላለፈ ትዝታዎች ወዳጃዊ ውይይት ከካይን ጋር ያደርጋሉ። ካይን ለጆን እጅግ መልካም ጓደኛው እንደሆነ ይነግረዋል። ጆን ተሰናብቶ ትሄድና ከቦይሪ ጋር ወደሚገናኝበት ስፍራ ያመራል። የበላዩም እየኖርክም ሆነ እየተቀበርክ ምርጥ ሆነ ልትታይ ይገባል በማለት አዲስ ልብስ ይሰጠዋል። ማርኪ ጆን ድል ማድረግ እንደሌለበት ቀኝ እጁን ያስጠነቅቀዋል። በጆን ላይ ያለው ውልና ለሚገድለው ክፍያ ወደ 26 ሚሊዮን ዶላር ከፍ ይላል። የከተማው ወንጀለኞች በሙሉ ጆንን እንዲገሉት ዋጋው በሬዲዮ ይነገራል። ጆንን ለማደን የተለያዩ ሰዎች ይተማሉ። በስፍራውም ጆን የቦይሪን ጠመንጃ ይጠይቃል። 21 ማግ የተባለ የተለያዩ የላቁ ባህሪያት ያለውን ሽጉጥ ይቀበላል። ጆን በተቻለ መጠን ወደ ቤተክርስቲያኑ እንዲቃረብ ይጠይቃል። በጀልባ ያደርሱትና ከዚህ በላይ መሄድ እንደማይችሉ ይነግሩታል። ጆን ከጀልባው ሲወጣ ወዲያው ጦርነቱ ይጀምራል። ጆን የመጀመሪያዎቹን አጥቂዎቹን እንዳለፈ በመኪና ይገጫል። ሹፌሩን ያስወግደውና ወዲያው ሌላ መኪና በኃይል ይገጨዋል። ጆን መኪናውን እንደ ሽፋን በመጠቀም ጠላቶቹን ይጨፈጭፋቸዋል። ያለበት ቦታ በሬዲዮ ይፋ በመሆኑ የሰው ትመት እንደቀጠለ ነው። ጆን ጠላቶቹን እየገረሰሰ እንመለከታለን። መኪናው ይበላሽበታል። በውከቱ መሃል ጆን ከማርኪ ቀኝ እጅ ጋር ይጋፈጣል። በመኪኖቹ መካከል ሆነው ይታኮሳሉ። ፍልሚያው ተጋጋለ። በሚበሩ ጥይቶችና በመኪኖች በሚገጩ ሰዎች ውከት መሃል ጆን ለማምለጥ ይሞክራል። ጆን በጥይት መመታቱ እንዲመለስ ያስገድደዋል።
አዳኙም በቦታው ደርሶ ጆን ላይ ለመተኩስ ይሞክራል። ጆን ለማምለጥ እየተጣጣረ ጆንን አሳደው መጃ ሳጡት። ጆን በሚያስተነቁ ሁኔታ ወደ አንድ ንጻ ይገባል። በንጻው ውስጥ ጆን አጥቂዎቹን አንድ ባንድ ያስወግዳቸዋል። ማርኪ ለአዳኙ ደውሎ ለጆን 35 ሚሊዮን ዶላር ያቀርባል። አዳኙ ሽልማቱን ለራሱ ለማግኘት ተቃናቃኞቹን ማጥፋት ይጀምራል። ማርኪ መልሶ ይደውላል። አዳኙም 40 ሚሊዮን ዶላር ይጠይቃል። ማርኪ ሳይቅማማ ይስማማል። የመጨረሻው ሽልማት ገንዘብ 40 ሚሊዮን መሆኑን ሁሉም ሰው ይሰማል። ጆን ሁለት አጥቂዎቹን በመግደል ህንጻው ውስጥ እንዳለ ይቆያል። የሚቀጥሉት ጥቂት ጊዜያት ወደ 10 ተጨማሪ አጥቂዎቹን ያስወግዳል። አዳኙም መተኩሱን ቀጥሏል። ብዙም ሳይቆይ እጅ ለእጅ ፍልሚያ ውስጥ ይገባሉ። ጆን አዳኙን ለመጣል በሚያመች ቦታ ያገኘዋል። ሆኖም አዳኙን ጥሎ ራሱን ከማዳን ይልቅ የአዳኙን ውሻ ያድናል። አዳኙም የጆንን የተከበረ ተፈጥሮ ይገነዘባል። ጆን በፍጥነት ከህንጻው ወጥቶ ሰዓቱን ተመለከተ። ፀሐይ ልትወጣ ተቃርቧል። አጥቂዎቹን ተጋፍጦ መተኮስ ይጀምራል። ደረጃውን እየወጣም ብዙ ጠላቶቹን ይገላል። በድንገት ጆን ተመቶ ወደ ታች ይወረወራል። ኬን ወደ ላይ መውጣት እንዳለበት ይነግረዋል። ፊልሚያው ይቀጥላል። የማርኪ ቀኝ እጅ ከጆን ጋር በድጋሚ ይፋለማል። ሰውየው ሽጉጡን ይዞ ሲቃረብ አዳኙ ጆንን በማዳን አጥቂውን በጥይት ይመተዋል። ካይን እጁን ይወጋል። ካይንና ጆን ሲወጡ የአዳኙ ውሻ ሰውየው ላይ ይሸናል። ጆን በፀሐይ መውጫ በሰዓቱ ደርሷል። አዳኙ ለመመልከት መቀመጫ ሲወስድ ሁለቱም የጥይት መከላከያቸውን ያስወግዱና ሽጉጥ ይሰጣቸዋል። ካይን በሚቀጥለው ህይወት እንደሚገናኙ ለጆን ይነግረዋል። ካይን ማርኪ ጸጥ እንዲል ይነግረውና ጆን ከዊንስተን ጋር ትንሽ የስጥታ ጊዜ ያደርጋል። ጆን የዊንስተንን የመጨረሻ ቃል ሲጠይቀው እንዲደሰት ይመክረዋል። ሃርቢንገር ሁለቱም ሰዎች ዝግጁ መሆናቸውን ይጠይቃል። በስምምነታቸውም እንዲተኩሱ ያዛቸዋል። ካይን ትከሻው ላይ ተመታ እና ሁለቱም ሽጉጣቸውን እንደገና እየተኮሱ ይቀራረባሉ። ሃርቢንገርም እንዲተኩሱ ትዕዛዝ ይሰጣል። ጆን ትከሻው ላይ ይመታል። ኬን ወደ ሆዱ አካባቢ እንዲሁ ይመታል። ጠጋ ብለው እንዲታኮሱ ይታዘዛሉ። አሳዛኝ ሙዚቃ ከበስተጀርባ ይጫወታል። አንደኛው መሞት እንዳለበት ግልጽ ነው። ሁሉም ውጤቱን እየጠበቀ ዝም ብሏል። ጆን መሬት ላይ ተኝቶ እየደማ ዊንስተን በጭንቀት ይመለከታል። አዳኙም ስሜታዊ ይሆናል። ማርኪ የመጨረሻውን ጥይት ወስዶ ወደ ካይን በመሄድ ሴት ልጁ ነፃ እንደሆነች ይጠይቀዋል። ማርኪም አዎ ይለዋል። እዚያም ሽጉጡን እያነጣጠረ ወደ ጆን ይሄዳል። ዊንስተን ጣልቃ ይገባል። ማርኪን ትዕቢተኛ ይለዋል። ጆን ተኩሶ ማርኪን ይመተዋል። ሃርቢንገሩ ጆን ግዴታውን እንደፈጸመና የፈለገውን ለማድረግ ነፃ እንደሆነ ይነግረዋል። ካይንና ልጁም ነፃ ይወጣሉ። ዊንስተን ወደ ነበረበት እንደሚመለስና ሆቴሉ እንደገና እንደሚገነባ ይነግረዋል። ሁላቸው ሲጠናቀቅ ይለያያሉ። ካይንም ወንድም እያለ ወደ ጆን ቀረበ። ጆን ሆን ብሎ ካይንን እንዳልገደለው ፍንጭ ይሰጠዋል። ዊንስተንና ጆን ማውራት ጀመሩ። ዊንስተን ወደ ቤት እንዲወስደው ይጠይቀዋል። ዊንስተን አይኖች በእንባ ይሞላሉ። ጆን ብቻውን በደረጃው ላይ ተቀምጦ የቀድሞ ሚስቱን ሄለንን እያሰበ መሬት ላይ ከመውደቁ በፊት ስሟን በሹክታ ይጣራል። ትዕይንቱ ወደ መቃብር ቦታ ይሸጋገራል። የጆንና የለን መቃብሮች ጎን ለጎን እንመለከታለን። ባውሪ ኬን፣ ዊንስተንና የጆን ውሻ በስፍራው ቆመዋል። ዊንስተን ልቡ ተሰብሮ እጁን የመቃብር ድንጋይ ላይ አስቀምጦ ጆንን ይሰናበተዋል። በመጨረሻም ኬን የአበባ እቅፍ ይዞ በፈገግታ ወደ ልጁ ሲሄድ እንመለከታለን። ትዕይንቱ ወደ አኪራ ይሸጋገራል። ወደ ካይን ተጠግታ ስለ ስትመስ ፊልሙ ይገባደዳል።